ዌልካም ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ ሰላማችሁ በያላችሁበት ይብዛልኝ። ዛሬ የማሳያችሁ ደግሞ ስለ ስክሪን ሪከርደር ነው። ስክሪን ሪከርደር ሶፍትዌር ፍሪ ስክሪን ሪከርደር ዋተርማርኩን እንዴት ሪሙቭ እናደርጋለን፣ እንዴት ካፕቸር እናደርጋለን፣ ዌብካምም እንዴት እንጠቀማለን የሚለውን አሳያችኋለሁ። ፍሪ ስክሪን ሪከርደር የምትለው ሶፍትዌር ፍሪ አይደለችም፣ ፍሪሊ ኦፕን ሶርስ አይደለችም። ስለዚህ ተገዝቶ ነው የምናገኛት ሙሉ ፋይሏን፣ ሙሉ አፕሊኬሽኗን። እኛ ግን በቀላሉ እንዴት ክራክ አድርገን ዋተርማርኩን አጥፍተን ወደ ስራ እንጠቀምበታለን የሚለውን እናሳያችኋለሁ። መልካም ተከታተሉኝ። ስለዚህ ሰርች በተኔ ላይ ኦልሬዲ እኔ ጭኛታለሁኝ። ያልጫናችሁ ታወርዳታላችሁ። ፍሪ ስክሪን ሪከርደር 10 ቨርዥን 10.8.0 ምትል ታወርዳላችሁ። ከዛ አፕሊኬሽኑን ኢንስቶል ታደርጋላችሁ ማለት ነው። ከዛ በኋላ ልክ ሰርች እንትናችን ላይ ከፍተን ፍሪ ስክሪን ሪከርደር ኦፕን ብናደርግ ዋተርማርክ አለው። እንደምታዩት ዋተርማርክ ከላይ አለው። ሲጠፋ ደግሞ አሳያችኋለሁ ማለት ነው። ፍሪ ስክሪን ሪከርደር ኦን ባደርግ ሪከርደር ኦን ዩን ወይስ ይላል። የስ በት እኔ አሁን ይህንን እንትን እየሰራሁበት ነው ያለሁት። ኦልሬዲ ኦን ነው እየሰራ ነው ያለው። ስለዚህ ድጋሚ የከፍተው ማለት ነው። ኦፕን ታደርጋላችሁ። እንዴት እንደምናጠፋው ግን አሳያችኋለሁ። ከጠፋ በኋላም ቪዲዮ ትከታተላችሁ ማለት ነው። በቀጥታ የት ሄዳለሁኝ? አሁን ድጋሚ ሰርች እንትኑ ጋር ሄዳለሁ። ፍሪ ስክሪን ሪከርደር ምትለውን እችን ኮርነር ላይ ክሊክ እንዳደረኩኝ ኦፕን ፋይል ሎኬሽን ምትላለች። ኦፕን ፋይል ሎኬሽን ዋጋ እንሄድና አሊያም እዚህ ጋር ፋይሉ የተጫነበት ይሄው ፕሮግራም ፋይል ተንደር ሶፍት ፍሪ ስክሪን ሪከርደር የሚለው እዚህ ውስጥ እንገባለን። አሊያ ደግሞ ኢንሾርት ዊንዶው ኤክስፕሎረር ሲ ፕሮግራም ፋይል ውስጥ እንገባለን ማለት ነው። ሲ ውስጥ እንገባለን። ፕሮግራም ፋይልስ ስክሮል እናደርጋለን። ማይክሮሶፍት ስክሮል ኢንተንደር ኦፕን ዊንዶውስ ሂር ተንደር ሶፍት ምትላለች እዚህ ጋር ይኸው ተንደር ሶፍት ፍሪ ስክሪን ሪከርደር ከገባን በኋላ ላንጉጅ ውስጥ እነዚህ እንዳለ የፕሮግራሙ ፋይሎች ናቸው ማለት ነው። ሶ ላንጉጅ ውስጥ እንገባለን። ላንጉጅ ውስጥ ስንገባ ብዙ አይነት ላንጉጆች አሉ እዚህ ጋር ቻይነስ፣ እንግሊሽ፣ ፍራንስ፣ ኢታሊያን የሚሉ አሉ። ከዛ ዲፎልቱ የኛ ስክሪን ሪከርደሩ እንግሊሽ ስለሆነ እንግሊሽ ከሚለው ጋር ነው የምንገባው። እሱን ኦኬ እንዳልነው ወደ ኖትፓድ ይህንን ፋይል ይከፍትልናል። ይህን ፋይል አስፋውና ወደ ታች ስክሮል እናደርጋለን። ዋተርማርክ የሚል እንፈልጋለን ማለት ነው። ኦኬ ያው እዚህ ጋር አልፈነው ነው። ዋተርማርክ 1 ብሎ ክፍት ነው። ዋተርማርክ 2 www.tendershare.net የሚል አለ። እቺ ነች ይኸው ከቪዲዮም እንደምታዩት tendershare.net የምትል ዋተርማርክ ከመሃል ቪዲዮአችን እይታ መጠኑን እንዲቀንስ ያደርግብናል ማለት ነው። ስለዚህ እቺን እናጠፋና ልናደርግ የምንችለው ዋተርማርክ 3 ክፍት ነው፣ ችግር የለውም። ስለዚህ ይህን ዋተርማርክ በቀላሉ ለማጥፋት እኛ እችን እናጠፋታለን ማለት ነው። ከፕሮግራሙ ውስጥ እናወጣታለን። ዲሌት ይህን ዲሌት ካደረግን በኋላ ይህን ፋይል እንደ አዲስ ሴቭ እናደርጋለን። ሴቭ ስናደርግ እዛው ጋር ሴቭ ብንለው ምን እንደሚለን አሳያችሁ። ሴቭ እንግሊሽ ይላል።
save already exist replace ይሆናል ይላል yes ብንለው ፕሮግራም ፋይል ዶኖት አለው አይፈቅድልንም ማለት ነው the owner of the file administrator to obtain a permission ይላል ስለዚህ እነን ማጥፋትና ሌላ ልናደርግ የምንችለው ፋይል ውስጥ እንገባለን እንደ አዲስ ፋይሉን ሴቫስ እናደርጋለን እቺ እንዳለች ትሆንና ለምሳሌ ቱ ጋር ሴቭ እናድርጋት ዴስክቶፕ ኦር ፓርቲሽን ላይ እቺ ፎልደር ላይ ላድርግ ለምሳሌ ለኔ እቺ እንዳለች ሴቭ አድርጌያለሁ ማለት ነው ስለዚህ ዘግቼ ልውጣ ዘግቼ ወጣው ሶ ኢውስጥ ፋይል ኤክስፕሎረር ኢውስጥ ገባለሁ ሴቭ ስላደረኩት ከዛ ኤቲኤን ከሚለው ውስጥ ነው ያረኳት እሱ ገባለሁ ከዛ ሴቭ የሆነችባትን english.in የምትልችን ኮፒ አደርጋታለሁ ማለት ነው ኮፒ ራይት ክሊክ ኮፒ እቺን ኮፒ ካደረኩን በኋላ ከቀድሞ ፋይል ላይ እንሄድና እቺ ጋር ላንጉጅ ከምትለው ፔስት እናደርጋታለን ማለት ነው ከዛ በኋላ ያለው ለውጥ ታዩታላችሁ ይሄ ዋተር ማርኩ ጠፍቶ እንዴት እንደሆነ ታዩታላችሁ ቪዲዮን ካቋረጠብኝ ፓውዝ ካረገብኝ እዚህ ቪዲዮን ከታርጌ ድጋሚ ፒውር የሆነውን አሳያችኋለሁ ማለት ነው ለአሁኑ ፔስት እንላለን ፋይሉ ኦሬዲ አለ ሪፕሌስ ይሁንን ይላል yes access denied because to copy the continue እንለዋለን ማለት ነው አየው ኮፒ ያደረገው ገብቷል ሶ ከዚህ በኋላ ይሄንን ሪፍሬሽ ነው የምናደርገው ወደ ኋላ ባክ እናደርጋለን ድጋሚ ስንከፍተው ሪፍሬሽ ሆኗል አሁን ከቪዲዮ ከዚህ በኋላ ያለው ይጠፋል ማለት ነው ሜቢ ከመጀመሪያው ያለውን ወደ ኋላ ተመልሶ አጥፍቶት ሊሆን ይችላል ግን ሌላ ቪዲዮ አለኝ እሱ ማሳየት ይችላል ዋተር ማርኩ ነበረ ስለዚህ ዋተር ማርኩን ፍሪ አድርገናል አሁን ቪዲዮ ከዋተር ማርክ ፍሪ የሆነ ቪዲዮዎችን ማውጣት እንችላለን ማለት ነው መለሳለን ሪፍሬሽ ቪዲዮአችን ጨርሰናል ዋተር ማርኩ ምናልባት እኔም ቪዲዮን ድጋሚ ነው የማየው አሁን ሪከርድ ያደረኩበት ያለው በዛው ስለሆነ ካው በፊት ግን ሪከርድ ያደረኩበት ቪዲዮ አለኝ የስክሪን ሪከርድ ያደረኩበት ቪዲዮ አለ ያ ቪዲዮ ዋተር ማርክ አለው እሱንነን በኤዲሽን ከታድርጌ እዚህ ጋር አስገብቻ ሳያችኋለሁ ዋተር ማርክ እንደነበረውና አሁን ግን እቺን ዋተር ማርክ ካስወጣው በኋላ እንደጠፋች የሚያሳየውን ማለት ነው ስለተከታተላችሁኝ አመሰግናለሁ ስለ ቪዲዮ ኤዲተር ደግሞ ፊልሞራ ቪዲዮ ኤዲተር ፊልሞራ 9 ይባላል በሱ እንዴት ቪዲዮዎችን ኤዲት እንደምናደርግ አሁንም ሪከርድ ያደረኩት እንዴት ኤዲት እንደምናደርግ አሳያችኋለሁ ስለተከታተላችሁኝ አመሰግናለሁ አዲስ የሆናችሁ የቪዲዮ የምትመለከቱ ሰብስክራይብ አድርጉ አመሰግናለሁ ባይ ሄሎ አቤት ማን or upload to YouTube. So today I will show you how to remove the best free screen recorder watermarks. Most of screen recorder applications or most of applications, some applications are not freely licensed. I mean that it's not open source, so we may need pay or crack the application and use without watermark or free use to get free use. So today I will show you how to remove a watermark in free screen recorder. Go to search button and search free screen recorder. Here free screen recorder 10.8.0 application
So to get the all files, click on open file location. Here file location is already a shortcut. So to get all out of shortcut, go to program file, local disk C, and program files, and then the application or the screen recorder is installed in Microsoft ThunderSoft. So search here ThunderSoft, where is that? ThunderSoft, yeah, here ThunderSoft free screen recorder, and then click on language. There is many languages are listed here. This is a program files, like here English, French, Italian, Magyar. This is a languages. So by default our watermark is written in English. So click on English, expand this, and scroll down. Scroll down once more. Scroll down. Okay. Where we miss it again, but okay. Already str watermark 1, watermark 2, watermark 3. So already I am dismiss this watermarks, but in the first there is sorry again. Watermark www.thunders.net. This is a watermark. So like this, click this and delete, and then save it files, save all, or እዚህ ጋር እንደ አዲስ ገብተን save file and save it on desktop or any hard disks. After you save it, I have already saved it on this one where EATN and this English.in. Look this. So copy this file and then go back again here, paste from this. So English is replace the file destination. Yes. Need a permission. Continue. Successful. Done. After this, you have not see the watermark on your screen recording videos. Thank you for watching. Subscribe Gmar Tube. I will come back in how you edit your videos in best video editor Filmora 9. I will show it. Till then, have a nice time. Thank you for watching. Subscribe my channel.